ኢትዮጵያና ሳውዲ አረቢያ 75 ዓመታትን የተሻገረ የዲፕሎማሲ የንግድና ኢንቨስትመንት ግንኙነት አላቸው። ግንኙነታቸው ረጅም ዕድሜ ማስቆጠሩን ያህል ጠንካራና በርካታ ገንዘብ ፈሰስ የሚደረግበት ማድረግ ሳይቻል መቆየቱ ይገለጻል። ይህን ግንኙነት በተገቢው መንገድ ማጠናከርን ዓላማው ያደረገው የኢትዮ ሳውዲ የንግድና ኢንቨስትመንት ፎረም መካሄድ ጀምሯል። በፎረሙ በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ፕሬዝዳንት የተመራ 79 አባላት ያለው ልዑክና ባለድርሻ አካላት እየተሳተፉ ይገኛሉ። ልዑኩን የመሩት የሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ፕሬዝዳንት ዶክተር ሁሴን ሙጅብ የሁለቱን አገራት የንግድ ትስስር ለማጠናከር አገራቸው ቁርጠኛ መሆኗን ገልጸዋል። إن رؤية المملكة 2030 تسهم في تطوير التناغم ሳውዲ በአሁኑ ወቅት የ2030 ግቧን ለማሳካት ከዓለም ሀገራት ጋር እየሰራች ትገኛለች። ከነዚህ ሀገራት አንዷ ኢትዮጵያ ናት። ከኢትዮጵያ ጋር ያለንን የኢንቨስትመንትና የንግድ ዘርፍ ትብብር ማጠናከር ተክተን እየሰራንበት የምንገኘው ጉዳይ ነው። አሁን ላይ ያለን ግንኙነት ደረጃ ወዳጅነታችን የሚገልጽ ባለመሆኑ በቀጣይ ለሁለታችንም ተጠቃሚ ወደሚያደርግ ጠንካራ ግንኙነት ልናሳድገውም ይገባል። በመርሃ ግብሩ ላይ ንግግር ያደረጉት የብሔራዊ ባንክ ገዢ ማሞ ምህረቱ በቅርብ ጊዜ ውስጥ በኢትዮጵያ የግል ኢንቨስትመንት እንቅስቃሴ አመቺ የሚሆንበት መንገድ እየተሰራ መሆኑን ገልጸዋል። What we're currently working is to open up. አሁን ላይ እየሰራን ያለነው በተቻለ መጠን የፋይናንስ ዘርፉን ለውጭ ባለሀብቶችና ተቋማት ክፍት ለማድረግ ነው። በቀጣዩ ሳምንት ይህን ለማረጋገጥ የሚረዳን ረቂቅ ሕግ ለሚመለከተው የመንግስት አካል የምናቀርብ ይሆናል። ስለዚህ ወደ ኢትዮጵያ መጥቶ መስራት የሚፈልግ በሳውዲ አረቢያ የሚገኝ ማንኛውም የፋይናንስ ዘርፍ ተቋም መጥቶ እንዲሰራና አብረታታለን። በፎረሙ መክፈቻ ላይ ንግግር ያደረጉት የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ የሁለቱ ሀገራት የንግድና ኢንቨስትመንት ግንኙነት ከጊዜ ወደ ጊዜ እያደገ እንደሚገኝ አንስተዋል። ኢትዮጵያ is a land of immense potential and opportunities. ኢትዮጵያ ትልቅ አቅምና በርካታ የኢንቨስትመንት ድሎች ያላት ሀገር ነች። ሀገሪቱ ያለችበት ስትራቴጂካዊ አቀማመጥ ፈጣን የኢኮኖሚ እድገቷና ያላት በርካታ ወጣት የሰው ኃይል ወደ እድገት ማማ እንደምትመጣም ማሳያ ነው። መንግስት በሀገሪቱ ብልጽግና ለማምጣት ከግሉ ዘርፍ ጋር በጋራ መስራት እንዳለበትም ያምናል። ይህን በተግባር ለማረጋገጥ ለውጭ ኢንቨስትመንቶች ቀልጣፋ መስተንግዶ፣ ምቹና ሳቢ ፖሊሲዎችን ቀርጾም እየሰራ ነው የሚገኘው። አሁን ላይ በኢትዮጵያ የሚገኙ 233 የሳውዲ ኢንቨስትመንት ፕሮጀክቶች 75000 የሥራ ዕድል የፈጠሩ ሲሆን 20.7 ቢሊዮን ብር ካፒታል እያንቀሳቀሱ ይገኛሉ።